ቴሌግራም ላይ እነዚህን ሴቲንጎች ካስተካከላችሁ ቴሌግራማችሁ ከዚህ በኋላ አያስቸግራችሁም ማለት ነው። ይሄም የሆነው ስልካችሁ ትንሽ ፕሮሰሰር ላለውና ትንሽ ስቶሬጅ ላላችሁ ሰዎች በጣም ይጠቅማችኋል ማለት ነው። ስለዚህ ቴሌግራማችሁን ትከፍታላችሁ። ቴሌግራም ከፈታችሁ በኋላ ሴቲንግ ጋር ትሄዳላችሁ። ከዛም በኋላ በመጀመሪያ የምትገቡት ቻት ሴቲንግ የሚለው ውስጥ ነው። ስለዚህ ቻት ሴቲንግ የሚለውን ክሊክ እናደርጋለን። ከዛም ወደ መጨረሻ ትወስዱና እንደምትመለከቱት መጨረሻ ላይ ላይት ሞድ ቤታ ነው፣ እሱን ኦን ታደርጉታላችሁ ማለት ነው። ሶ ይህንን ልክ ኦን እንዳደረጋችሁት የተለያዩ ቪዥዋል ኢፌክቶችን ኦፍ ያደርግላችሁና ስልካችሁ በትንሽ ስቶሬጅ እና በትንሽ ፕሮሰሰር በደንብ ፈጣኑ ትምዞኑ እንዲሰራ የሚያደርገው አማራጭ ነው ማለት ነው። ሶ ይህንን ኦን በማድረግ መጠቀም ትችላላችሁ። ሌላኛውና ዋነኛው ደግሞ ወደ ውትከዝጅቱና ዳታ ኤንድ ስቶሬጅ የሚለው ውስጥ ትገባላችሁ ማለት ነው። ሶ እዚህ ጋር እንደምትመለከቱ ሶስት አማራጮች አሉ፣ ስቶሬጅ ዩዜጅ፣ ዳታ ዩዜጅ እና ስቶሬጅ ፓዝ የሚል አለ። ስለዚህ ስቶሬጅ ፓዝ የሚለውን ክሊክ ታደርጉታላችሁ ማለት ነው። ሶ እሱን ክሊክ ካደረጋችሁ በኋላ የምትመርጡት ኤስዲ ካርዳችሁ ነው፣ ሚሞሪ ካላችሁ። እሱን በማድረግ የተለያዩ ካች ፋይሎች ስልካችሁ ላይ እንዳይጠራቀም ማድረግ ትችላላችሁ ማለት ነው። ስለዚህ የሚጠራቀመው ኤስዲ ካርዱ ላይ ስለሆነ ስልካችሁ አይጨናነቅም። በዚህ መልኩ ቴሌግራማችሁ በቀላሉ ስሙዞ እንዲሰራ ማድረግ ትችላላችሁ። ለተጨማሪ ላይክና ፎሎ እንዳትረሱ። ይመቻችሁ።